መልካም ዜና በዩኤኢ ለምትገኙ የቻናላችን ተከታታዮች አጋሮችና የተቀበሉ የእግዚአብሔር ሕዝቦች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን አባላቶች በሙሉ የእግዚአብሔር ሰው ነቢይ ደረሰላቀው በቅርብ በዱባይና በሻርጃ በሚኖረው መንፈሳዊ ጉብኝት ላይ ነብዩን በግል ለታገኙ የምትሹ ወገኖች ሁላ በኮቪድ-19 ምክንያት ባለው ሪስትሪክሽን እና የእግዚአብሔር ሰው በዩኤኢ በሚኖረው አጭር ቆይታ ምክንያት በግል ሊያገኝ የሚችለው ውስን ነፍሳትን ብቻ በመሆኑ በዚህ ቪዲዮ መጨረሻ ላይ በሚሰጠው የዋትስአፕ አድራሻችን ላይ በድምጽና በጽሑፍ መልእክት ስማችሁንና የስልክ ቁጥራችሁን በማስቀመጥ ቀድማችሁ እንድትመዘገቡ እናሳውቃለን። በተጨማሪም ይህን መልእክት ባስቀመጣችሁልን ጊዜ ከነብይ ደረሰላቀው ጋር ፕራይቬት የዙም ሚቲንግ እንድታደርጉ የሚያስችል የሚስጥር መገልገያ ቁጥር ይሰጣችኋል። አስታውሱ ያለው ውስን ቦታ ብቻ በመሆኑ ፈጥነው ይመዝገቡ። የዋትስአፕ አድራሻችን እንደሚከተለው ነው። +971 563 480 860